الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. الحمد لله أنه መቶ ሐዲሶች የተሰኘውን መጠነኛ ወይም ትንሽ የሆነች ኪታብ ማብራራት ጀምረን ዛሬ 15ኛው ሐዲስ ላይ ደርሰናል። እንግዲህ ይህ 15ኛው ሐዲስ ረሱል ዐለይሂ ሰላቱ ወሰላም አንድ ሰው የጁምዓ ሶላት በሚሰገድበት ጊዜ ትኩረት ሊሰጠው የሚገባና ወይም ደግሞ የጁምዓ ሶላት ኢማሙ ኹጥባ በሚያደርጉበት ጊዜ ሰውየው ሊይዘው ወይም ሊኖረው የሚገባው ስርዓት ምን እንደሆነ ግልጽ አድርገው በዚህ ሐዲስ ውስጥ ረሱል ዐለይሂ ሰላቱ ወሰላም አስቀምጠውበታል ወይም አስቀምጠዋል። የጁምዓ ሶላት እንደሚታወቀው አላሁ ሱብሓነሁ ወተዓላ ግርድ ካደረጋቸው ሰላቶች አንዱ ነው። ሁለት ረካዓዎችን እንሰግዳለን። ከሰላት በስተፊት ግን ኢማሙ ለምእመናኑ የሚያስተላልፉት ሳምንታዊ የሆነ መልእክት አለ። ይህ ሳምንታዊ መልእክት እጅጉን ወሳኝና አንገብጋቢ ነው። ይህ ሳምንታዊ መልእክት ወይም ኹጥባ ከሰላቱ ክፍል እንደሆነ ዑለማዎቻችን አስቀምጠዋል። ታዲያ አንድ ሙእሚን ወይም አንድ ሙስሊም ኢማሙ ሚንበር ላይ ወጥተው ኹጥባ በሚያደርጉበት ጊዜ ሊጠብቃቸው ከሚገቡ ስርዓቶች ውስጥ አንዱና ግንባር ቀደሙ ዛሬ ረሱል ዐለይሂ ሰላቱ ወሰላም በሐዲሳችን ውስጥ ያስቀመጡልን ቁም ነገር በግንባር ቀደም ደረጃ የሚገለጽ ነው። ረሱል ዐለይሂ ሰላቱ ወሰላም እንዲህ ይላሉ። عن ابي هريره رضي الله عنه ان رسول الله صلى الله عليه وسلم قال ابي هريره تلقوا صحابي من يلالو رسول عليه الصلاه والسلام እንደዚህ ብለዋል ላሉ ምን አሉ። اذا قلت لصاحبك يوم الجمعه የጁምዓ ቀን ለጓደኛህ አጠገብህ ላለ ሰውም ሊሆን ይችላል፣ አልሙሂም ለጓደኛህ የጁምዓ ቀን ኢማሙ ኹጥባ እያደረጉ ሳለ ወልኢማሙ የኽጡቡ ኢማሙ ኹጥባ እያደረጉ ሳለ አንሲት ያልከው ወይም ዝም በል ያልከው የሆነ እንደሆነ إذا قلت لصاحبك يوم الجمعة بجمعة كان لغوادنيا يالكو يهونا اندهونا من أنصت زمبل يالكو يهونا اندهونا والإمام يخطب بزان سأت إمام خطبة إياد الرقوهونو أنت لغوادنيا زمبل يالكو يهونا اندهونا فقد لغوت أنت ተገቢ ያልሆነ ነገር ንግግር ተናግረሃል። نعم ጁምዓ ሶላትህን ሊያበላሽብህ የሚችልን ተግባር ፈጽመሃል። የጁምዓ ሶላትህን ምንዳ ሊቀንስብህ የሚችል ነገር ማድረግ የሌለብህ ነገር አድርገሃል አሉ። انظر اذا قلت لصاحبك انصت ለጓደኛ ዝም በል ያልከው የሆነ እንደሆነ መቼ يوم الجمعة والإمام يخطب በጁምአ ቀን ኢማሙ ኹጥባ እያደረጉ ሳለ ለምሳሌ አንተ መስጂድ ውስጥ ነህ አጠገብህ አንድ ጓደኛ አለ የሆነ ነገር መናገር ጀመረ ዝም በል የምትለው ከሆነ አንተም ከሱ አልተሻልክም መናገር የሌለብህን ነገር ሚዛን የማይደፋ ነገር ጁምዓህን ሊያበላሽብህ የሚችል ነገርና
የማይሆን ነገር ተናግረሃል፣ የማይሆን ነገርን ፈጽመሃል አሉ ረሱል ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሊያስተላልፉልን የፈለጉት ትልቅ የሆነ መልእክት አለ። ያም ምንድነው? የጁምዓ ሰላት ወቅት የሚተላለፍ ሳምንታዊ መልእክት አለ። ይህ መልእክት እያንዳንዱ ሙስሊም ኹጥባ ለሚያደርገው ኢማም ጆሮውን ሰጥቶ በደንብ ሊያዳምጠው ይገባል ነው። አንተ እዛ ቦታ ላይ ደግሞ መናገርህ፣ የማይሆኑ እንቅስቃሴዎችን ማድረግህ ካንተ አልፈህ ሌሎችንም ትረብሻለህ፣ ሌሎችንም በጥሞና እንዳያዳምጡ ያደርጋቸዋለህ። ይህ ለሁ የምንለው ነገር በንግግር ብቻ ሳይሆን በእንቅስቃሴም ሊሆን ይችላል። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ሰውየው ውዱእን ተግባራዊ ተገቢ በሆነ መልኩ ያደረገ የሆነ እንደሆነ ከዛም የጁምዓ ሰላት ቢመጣና ኢማሙ የሚያስተላልፉትን መልእክት ኹጥባን ዝም ብሎ ያዳመጠ የሆነ እንደሆን غفر له ما بينه وبين الجمعة በጁምዓዎች መካከል ያለውን ወንጀል አላሁ ስብሓነሁ ወተዓላ ያብስለታል። እንዲያውም ወዝያደቱ ثلاثة አያሚ ተጨማሪም ሶስት ቀናትን አላሁ ስብሓነሁ ወተዓላ ወንጀሉን ይምርለታል አሉ። ነገር ግን ወመን መሰል ሐሳ ፈቀድ ለጋ። ነገር ግን በዚያ ጊዜ ኢማሙ ኹጥባ እያደረጉ ሳለ ጠጠሮችን ቢነካ የሆነ የተለያዩ ነገሮችን ቢነካና በእነሱ ራሱን ቢያዘናጋ ይህ ሰውዬ በእርግጥም ማድረግ የሌለበትን ነገር አድርጓል፣ ጁምዓውን ሊያጎድፍበት የሚችል ነገር ፈጽመዋል ነው። በጁምዓ ሰላት ቀን ጠጠር ሊሆን ይችላል፣ ትናንሽ ድንጋዮች ሊሆኑ ይችላሉ፣ ወይ መስበሓ ሊሆን ይችላል፣ አሊያም ቁልፍ ሊሆን ይችላል። ዛሬ ደግሞ ሞባይል አለ። በእነዚህ ነገሮች በአጠቃላይ መጫወት እዚህ ውስጥ ያስገባናል ነው። ማድረግ የሌለብህን ነገር ጁምዓህን ሊያበላሽብህ ደረጃህን ሊቀንስብህ የሚችልን ነገር አድርገሃል ነው። ኢዘን ኢማሙ ኹጥባ ሲያደርጉ ቁጭ ብለን ማዳመጥ ነው እንጂ ያለብን ሌሎች እንቅስቃሴዎችን ፈጽሞ ማድረግ የለብን። ከፊሉ በሰዓቱ ይጫወታል፣ አንዳንዱ ሞባይሉን ይዞ የተለያዩ ነገሮችን ይጎረጉራል፣ ሌላው ደግሞ ሲዋክ ይጠቀማል። ኢላ ገይሪ ዛሊክ። ይሄ ሁሉ ተገቢ አይደለም፣ የጁምዓ ስርዓትም አይደለም። ግልጽ ነው። ናዓም። ከዚህ ጋር ደግሞ ስንሄድ ጸጉር ማስተካከል ሌሎች ነገሮችም ጨምሩበት። እንግዲህ ሴቶቻችን፣ እነዚህ ሁሉ አላስፈላጊ ነገሮች ናቸው። አንዳንዱ ደግሞ አርፍዶ ይመጣና የሰዎችን ትከሻ እየዘለለ የሚሄድማል። ይህም የተከለከለ ነው። ነዓም። ከዚህ ሐዲስ የምንረዳው ምንድን ነው? አንደኛ የጁምዓ ሰላት በሚሰገድበት ኹጥባ የሚደረግበት ጊዜ ያንን ኹጥባ በጥሞና ማዳመጥ እንዳለብን ነው። የጁምዓን ሰላት ወይም የጁምዓን ኹጥባ ማዳመጥ አብዛኛዎቹ ዑለማዎች ግዴታ ነው፣ ዋጅብ ነው ብለዋል። ነዓም። ዙህሪ የሚባሉ አንድ ዓሊም አንድ ጊዜ ምን ተባሉ? እንዴት ነው ኹጥባ የተደረገ ተስቢሕ ተክቢር ምናምን ማድረግ እንዴት ታያል ሲባሉ፣ አይ እንዲህ አይነት ሰው እኮ ዝም እንዲል ይመከር ነበረ ብለው ተናግረዋል። ነዓም። ከዚህ ሐዲስ የምንወስደው ምንድን ነው? ሰውየው የጁምዓ ኹጥባ የተደረገ የሆነ እንቅስቃሴ ቢያደርግ የእሱ ሑክሙ ምንድን ነው? ይሄ ሰውዬ የጁምዓ ሰላት ወይም የጁምዓ ኹጥባ የሚደረግበት ጊዜ የሚናገር
የሚንቀሳቀስ ከሆነ እንደ አብዛኛዎቹ ዑለማዎች ከሆነ በመጀመሪያ ደረጃ ዝም ብሎ ማዳመጡ ግዴታ ነው። መናገሩ ደግሞ حرام ነው ብለው ብዙ ዑለማዎች ይናገራሉ። ግልጽ ነው አይደለም? ስለዚህ እንደ ቀል የሚታይ ሆነ ነገር አይደለም ማለት ነው። ባረከላሁ فيكم نعم ጥሩሽ ሰውየው ይሄንን ነገር አደረገው። ተንቀሳቀሰ፣ ቴሌፎን አወራ፣ ተጫወተ፣ የሆኑ እንቅስቃሴዎች የተከለከሉ ነገሮችን አደረገ። ይሄ ሰውዬ ታዲያ እንዴት ነው የሚሆነው? ሰላቱ እንዴት ይሆናል? ይሄ ሰውዬ አንዳንድ ዑለማዎች ምን አሉ? የጁምዓ ሰላት አጅሩ ያመልጠዋል አሉ። እንዲሁም ደግሞ ጥፋትን ፈጽመዋል አሉ። ነገር ግን የጁምዓ ሰላት አጅሩ አመለጠውና ሰላቱን እንደገና ስገደው ተብሎ አይታዘዝም አሉ። عجيب كون والله نغيرو كبار نو معناتنو نعم ليروش دي مفقهوچ منالو يسجدو صلات باقي نو غديتاون توتوال تملسا جمعه ملتهالنا ارات ركعه سجد انلو قالو ليروش دي منالو ايه سويه مولو يهونه جمعه صلات سجدوال تبلو ايبالم مالو እንግዲህ ይሄን ያህል ነገሩ የከረረ ነው ማለት ነው። ጁምዓ ሶላት ኹጥባ የሚደረግበት ጊዜ የምንጫወት ሰዎች እንዲሁም ደግሞ የምንንቀሳቀስ ሰዎች የማይሆኑ እንቅስቃሴዎችን የምናደርግ የሆነ ሰዎች ልንቆጠብና ልናስብበት ይገባል ማለት ነው። መቼ ነው ሰውየው ዝም ማለት ያለበት ኹጥባ ላይ? መቼ ነው ጁምዓ ቀን መስጂድ ሲገባ ዝማት ያለበት? ኢማሙ ልክ ሚንበር ላይ ወጥተው ኹጥባ ማድረግ ሲጀምሩ ነው። ግልጽ ነው አይደለም? نعم አብዛኛዎቹ ዑለማዎች ኢማሙ ኹጥባ ላይ ወጥተው ኹጥባ ማድረግ ሲጀምሩ ሰውየው ዝም ብሎ ሊያዳምጥ ይገባዋል ብለው ይናገራሉ። ከዚህ ውጪ እሺ ዝም ማለ ሰውየው መቼ ነው መናገር የሚችለው ከተባለ ያው በተገላቢጦሹ ወይም ደግሞ በስተቀራኒ ልክ ኢማሙ ኹጥባቸውን ጨርሰው ሲወርዱ እንደሆነ እዚህ ውስጥ መረዳት እንችላለን ማለት ነው። ሌላው ደግሞ እንደው በመልክት ሲሆን ነገር ማለት እዚህ ውስጥ ይገባል ወይ? አሁን ይገባል በመልክትም ቢሆን ማሳየት የለብንም። ይሄም ቢሆን የተጠላ ነው። ግልጽ ነው አይደል? የተጠላ ነው። እሺ የመጨረሻ ቁም ነገር ከዚህ ማወቅ የሚገባን አንድ ነገር አለ። ኹጥባ ያደረገ ነው ኢማሙ። አንድ ሰው መጥቶ እሱን ማናገር ይችላል ወይ? ከውጭ መጥቶ ለምሳሌ ኢማሙን በሆነ ችግር ሳቢያ አሁን ይችላል። ረሱል አለይሂ ሰላቱ ወሰለም አንድ ቀን ኹጥባ ያደረጉ ሳለ አንድ የገጠር ሰው እሳቸው ዘንዳ መጣና ያአላህ መልአክተኛ ሆይ ንብረቶች አለቁ፣ ከብቶች ሞቱብን፣ በረሃብ አስተቸገርን ብሎ ዱዓ እንዲያደርጉላችሁ ጠየቃቸው። ከዛም ረሱል አለይሂ ሰላቱ ወሰለም ኹጥባ ላይ ሳሉ ዱዓ አደረጉ። በአጠቃላይ ዝናብ ይወርድ ጀመረ። በሚቀጥለው ሳምንት መጣና አሁን ደግሞ ነገሮች ሁሉ ጠፉብን፣ ውሃው አስቸገረን፣ በዛብን አለ። ረሱል አለይሂ ሰላቱ ወሰለም እንደገና ዱዓ አደረጉና ያ ዝናብ እንግዲህ ጠቃሚ ቆመ ወይም ደግሞ እንደ ካፊያ ነገር ሆነ የሚል ሐዲስ አለ። እንግዲህ ከዚህ የምንረዳው ምንድነው? አንድ ችግር ካለ እንዲህ አይነት ነገር አለ ብሎ ለኢማሙ ማሳወቅ ይቻላል ነው። እሺ ሰውየው የጁምዓ ሶላት የተሰገደ አስነጠሰው ወይ ደግሞ ሰላሙ አለይኩም አለው አንድ ሰው ምን ማድረግ አለበት? አብዛኛዎቹ ዑለማዎች ምን አሉ? ሰውየው የጁምዓ ሶላት የተሰገደ ያስነጠሰው የሆነ እንደሆነ አልሐምዱሊላህ ቢል ይርሐሙከላህ ማለቱ አላስፈላጊ ነው፣ አይቻልም አሉ። እንደዚሁ ደግሞ ሰላሙ አለይኩም ቢባል ራሱ አይመልስም። አብዛኛዎቹ ዑለማዎች ያላቸው ይህ ነው። ነገር ግን አንዳንድ ዑለማዎች ግን ይመልሳል የሚል ሐሳብ አላቸው። ግን አብዛኛዎቹ ዑለማዎች የለበትም የሚለው ነውና
እንግዲህ ይሄን ያህል ነገሩ የተጠበቀ ስለሆነ ሁላችንም ጥንቃቄ ማድረግ አለብን ነው የምንለው። የዛሬው ድርሳችን ይመስል ነበር። هذا والله اعلم والسلام عليكم ورحمه الله وبركاته